ሰላም ሰላም እንደምን ሰነበታችሁ ለምለም ነኝ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም በአዲስ ስራ ተመልሻለሁ ያው እዚህ ጋር እንደምታዩት ያማረ የሚጣፍጥ የሚያስጎመጅ ከብዙ በሽታ የሚከላከል ካለ በርበሬና ቲማቲም የሚሰራ የዶሮ ጥብስ ነው እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ ልክ እንደ ሁሌውም ላይክ ማድረጋችሁን አትርሱ አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችሁን ቆዩ እዚህ ጋር እንደምታዩት በዋነኛነት ለስራው የሚያስፈልጉኝ ነገሮች አዘጋጅቻለሁ የተለያዩ ቅመሞችን እናንተ ለዶሮ ይሆናል የምትሉትን መጠቀም ትችላላችሁ እዚህ ጋር ደግሞ ዶሮውን አጥቤ አነስ አድርጌ ቆራርጬዋለሁ ሽንኩርት ነጭ ሽንኩርትና ዝንጅብል የተፈጨ የተለያዩ የእርጥብ ቅመሞች አዘጋጅቻለሁ እና ወደ አሰራሩ ሲሄድ የጋለ መጥበሻ ላይ ዶሮውን አበስላለሁኝ ያው ዶሮ ከፍሪጅ ወጣ ዶሮ ፍሬሽ ካልሆነ ማለት ነው ወዲያው የታረደ ካልሆነ ብዙ ውሃ ያወጣልና እሱን ቀስ ብለን ዶሮውን በመጥበስ እናደርቀዋለን ማለት ነው ውሃው እስከሚወጣለት ማለት ነው እና እዚህ ጋር እንደምታዩት ውሃ ብዙ አለው በጣም ብዙ ውሃ ስላወጣብኝ እኔ እንኳን አውጥቼዋለሁኝና መጠበቅ ትችላላችሁ እናንተ እስከሚደርቅ ድረስ ስላወጣሁት ዘይት ስላነሰው ድጋሚ ትንሽ ዘይት ለዶሮ የሚሆን ማለት ጨምሬያለሁኝ ብዙ ቅባት አላበዛም በጣም በጤናማ መልኩ ስለሆነ የምሰራው በጣም ትንሽ ዘይት ነው የምጠቀመው እንዳያችሁት ቅባት የለውም እና ብዙ ቅመም አልጨመርኩበትም አሁን ግን የተለያዩ ቅመሞችን ጨምራለሁኝ እኔ የምፈልጋቸውን የምመርጣቸውን ቅመም ማለት ነው ቁንደ በርበሬ ኮረሪማ እርድ እና ደግሞ የድንብላል ቅመም ነው የጨመርኩት እናንተ ይጣፍጠኛል ይመቸኛል በቤቴ ውስጥ አለ የምትሉትን ቅመም መርጣችሁ መጠቀም ትችላላችሁ ማለት ነው ከዛ ይሄንን አብሬ በደንብ ጥብስ አድርገዋለሁ ማለት ነው ያው እንዳያችሁት ዘይት እንኳን ያለው አይመስልምና በጣም በጥቂቱ ነው የተጠቀምኩት ከዛ ይሄንን ከጠበስኩት በኋላ ወደ ጎን አወጣውና ሽንኩርት መጥበስ ጀምራለሁ ማለት ነው ሽንኩርት ማቁላላት ጀምራለሁ ማለት ነው አሁንም ትንሽ ዘይት ጨምሬ ሽንኩርቱን የጋለ መጥበሻ ላይ አድርጌያለሁ ለምንድነው እንደዚህ ልሰራ የቻልኩት ማለት ነው ሽንኩርቱን አቁላልቼ ዶሮውን በጨምር በኋላ ምን ይሆናል ዶሮ ብዙ ውሃ ስለሚያወጣ ሽንኩርቱን ሁሉ ነገር ግድል ያደርገዋልና ለዛ ነው ዶሮውን ለብቻ ጠብሼ ከዛ በኋላ ደግሞ ሽንኩርቱን ሳቁላላ ሽንኩርቱም ቅመሞቹም ሁሉም ያው ፍሬሽ ይሆናሉና ብዙ አይሞቱም ለዛ ነው እንጂ አንዳንድ ሰዎች ለጠይቁ ትችላላችሁና ሽንኩርቱን አቁላልታችሁ ቲማቲም ሽንኩርቱን አቁላልታችሁ ዶሮውንም መጨመር ትችላላችሁና እኔ እንደዛ ያላደረኩት ያ ሁሉ ነገር ፍሬሽ ነው እንዲቀር ነው ስፔሻሊ እርጥብ ቅመሞቹ ማለት ነው ከዛ ትንሽ ሽንኩርቱ እንደበሰለልኝ እንደምታዩት ፈጠጥ ያለ ነው ብዙ እንዲሞት አልፈለኩም ሽንኩርትና ዝንጅብል ጨምርበታለሁ የግድ ነጭ ሽንኩርትና ዝንጅብል መጨመር የለባችሁም ምክንያቱም እርጥብ ቅመሙ ውስጥ ስላለ ሁሉ ነገር ማለት ነው ከዚህ በፊት የእርጥብ ቅመም አሰራር አሳይቻችኋለሁ ላላያችሁ እዚህ ጋር አሁን እንዴት አድርጌ እንደማዘጋጅ በጥቂቱ አሳያችኋለሁ ማለት ነው እናም ደግሞ ከኮሜንት መጀመሪያ ላይ ተውላችኋለሁ ማየት የምትፈልጉን ቪዲዮ ማለት ነው እንግዲህ አሁን የእርጥቡን ቅመም የሚያስፈልጋችሁን ማብዛትም ትችላላችሁ ማሳነስም ትችላላችሁ እናንተ ይበቃኛል ብላችሁ የምትሉትን መጨመር ትችላላችሁ እኔ ሳይንሰኛ አይቀርም ሞር የሚያስጨምረኝ ይመስለኛል እና ይሄንን ቅመም እንዴት አድርጌ ነው ያዘጋጀሁት የሚለውን ነገር አሁን አብረን እንግዲህ እናያለን ላላያችሁ ከዚህ በፊት ቪዲዮዬን ማለት ነው ያው እዚህ ጋር እንደምታዩት ቃሪያ
ከዚህ በፊት የተለያዩ ከለሮች ያሉት ቃሪያ ተጠቅሜያለሁ። ዛሬ ግን ለየት ያለ አድርጌ ነው የምሰራው። ሎሚ፣ ዝንጅብልና ነጭ ሽንኩርት እዚህ ጋር በሶ ብላ የድንብላል ቅጠል ባለፈው እሱን አልተጠቀምኩም። ዛሬ ግን ለመጠቀም ፈልጌ ነው። የስጋ መጥበሻውን እመለምለዋለሁ። እዚህ ላይ ደግሞ የአረንጓዴው ሽንኩርት ባሮ የሚባለው ስፕሪንግ ኦኒየን የሚባለው ነው ያዘጋጀሁት። እነዚህ ሁሉ ያው የሚመለመሉትን መልምዬ የማይመለመሉትንም ደግሞ ዝም ብዬ አንዱ ላይ ሁሉንም አድርጌ ከዛ ኦሊቭ ኦይል እና ጨው አንድ ሎሚ ሁሉን አድርጌ እፈጨዋለሁ ማለት ነው። ዘይት የጨመርኩት ብቻውን ለመፍጨት ስለማይፈጭልኝ ነው እንጂ ካለ ዘይትም የምትችሉ ከሆነ ማድረግ ትችላላችሁ። ከዛ ይሄንን እፈጨውና ግጥም ብሎ የሚዘጋ እቃ ውስጥ ንፋስ የማያስገባ እቃ ውስጥ አስቀምጠዋለሁ እና ለረጅም ጊዜ እስከ 15 ቀን ከለሩ ሳይቀየር ቆንጆ ሆኖ እና አረንጓዴ ሆኖ ይቀመጣል ማለት ነው። እና ለማንኛውንም ምግብ ስትሰሩ መጠቀም ትችላላችሁ። ከዛ እሱን ካቁላላው በኋላ ብዙ አላበሰልኩትም፣ ትንሽ ብቻ ነው ለብ ያደረኩትኝ። ያው ከዶሮ ጋር ጠብሰዋለሁ ብዬ እሱን እጨምራለሁ ማለት ነው። እና ዶሮ ደግሞ በዛ ስላለ ያነሰ ስለመሰለኝ ቅመሙን ሞር ጨምሬበታለሁ። እንደምታዩት ብዙ ቅባት የለውም እና ቅመሞቹ ሁሉ ላዩ ላይ ልክክ ብለዋል እና በጣም ነው የሚጣፈጡት። ቅባት ከበዛበት ግን ያው ኤቭሪዌር ስለሚለጣጠፍ እንትን ይሆናልና ይሄ ግን ራሱ ዶሮ ላይ ልክክ ብሏል ቅመሞቹ ሁሉ ማለት ነውና በጣም ነው የሚጣፈጠው። ያነሳችሁ ብትበሉት እንዳያችሁ ደግሞ ብዙም አላበሰልኩትም። በቃ ትንሽ አንድ ደቂቃ 2 ደቂቃ ነውና ብዙ ባበስለው ኑሮ ከሽንኩርቱ ጋር ቅድም ባቁላላው ኑሮ ከዶሮ ጋር ብሬ ባበስለው ኑሮ ከመጀመሪያው ጀምሮ ምን ይሆናል ይጠቁር ነበር፣ ራሱ አረንጓዴ ሆኖ አይቀርምና እና ለዛ ነው እንደዚህ ይሄንን ስቴፕ ተከትዬ ያበሰልኩት ማለት ነው። ትንሽ የኢትዮጵያ ቅቤ፣ ቃሪያ የምትፈልጉትን መጨመር ትችላላችሁ እና ይሄ ከአዋዜ ከጎኑ ተደርጎ የመጨረሻ ነው የሚጣፍጠው ከምነግራችሁ በላይ ማለት ነው። ሞክሩት እና በዚህ አጋጣሚ ሁሌ አብራችሁን ሁናችሁ አይዞሽ እያላችሁ ላይክ ካመንት እየሰጣችሁኝ ሼር እያደረጋችሁ ለምታበረታቱኝ ሁሉ ከልቤ ነው የማመሰግነው። እንግዲህ ሰርታችሁ ሞክሩት፣ ቅመሱት፣ ትወዱታላችሁ። ለዛሬ ያሰብኩት ስራ ይሄንን ይመስላል። ከወደዳችሁት ላይክ ማድረጋችሁን አትርሱ። በሚቀጥለው ስራ እስከምንገናኝ በሰላም ቆዩ።